እስካሁን በኢትዮጵያ ደረጃ በሪከርድነት ተመዝግቦ የነበረው 500 መጽሐፍ ነው። በደራሲያን ማህበር ደረጃ ተዘጋጅቶ እየተሸጠ የነበረው ዛሬ እስከ 5000 መጽሐፍ የሚጠጋ ቃል ተገብቷል። የተሸጠም አለ። ስለ ነባራዊ ሁኔታው የሚሰማህ ነበር? በጣም ነው ደስ የሚለው። እንዳልከው ሪከርዱም ራሱ በእኛ ነው የተያዘው። ያው ሲቴው ማህበረሰብ ላይ በነበረ ባለፈው መጽሐፍ ላይ መረቃ ላይ ደራሲያን ማህበር በተገኘበትም ነው በአንድ የመረቃ ፕሮግራም የነበረውና አሁን ሊታሰብ ከሚችለው በላይ ነው ዛሬ የነበረው። ምክንያቱም በጣም ኩራት የተሰማኝ ምክንያቱም ደራሲያን ማህበር ላይ ወይ ደራሲ በአንድ ቀን የመረቃ ፕሮግራም ወይ በአንድ ጊዜ በዚህ መጠን የተሸጠ መጽሐፍ የለም፣ በዚህ መጠን የተደረገ እንቅስቃሴ የለም። ስልጤው ቅድም መጽሐፉ እንዳስቀመጥኩት በኢትዮጵያ ውስጥ ትልቅ ሚና ያለው ህዝብ ነው። ሁልጊዜም መልካም ምሳሌ አርያ ነው እና አርያነቱን በጣም በብዙ እጥፍ ነው ያስኬደው። ምክንያቱም ለራሳችን ያለን ትርጉም ለራሳችን ያለን ክብር ነው አሁን መጽሐፉ የሚለውጠው። በትክክል ስልጤ ማንነቱ እንዲያውቅ ነው ያደረግነው እና ያን በተግባር ነው ያሳየው በዛሬው እንትን ላይ። ምክንያቱም መጽሐፍት የአንድ ሀገር ትልቁ ኃይል ነው። ያለ መጽሐፍ ያለ እውቀት የሚያድግ ሀገር የለም፣ የሚያድግ ትውልድ የለም፣ ምንም ሽግግር አይኖርም። ስለዚህ የአንድ ህዝብ እድገቱ በመጽሐፍ ፍቅሩ ነው የሚለካው። መጽሐፍ ባከበርክ፣ መጽሐፍ ባፈቀርክ መጠን ነው እድገት የሚፈጥሩ የሚለካውም። ስለዚህ ስልጤ ትልቅ ወደፊት ትልቅ ህልም እንዳለው የሚያሳይ ነው። በጣም ኩራት የተሰማኝ የነበሩ ሪከርዱን ወደ ደራሲያን ማህበር ያሳያቸዋል የነበረውን ነገር ቀደም ብሎ መናቃት የፈጠረ። ምክንያቱም ንባብ እንደ አገርም ደካማ ነው እዚህ ሀገር ላይ ከሌላው ዓለም አንጻር ከምስራቅ አፍሪካ እንኳን በጣም ዝቅተኛ ነው የኢትዮጵያ ንባብ ባህል። ስለዚህ አሁን ያን ንባብ ባህል ለማናቃት ትልቅ መሳሪያ ነው የዛሬ ፕሮግራም። የዞኑ መስተዳድር ያደረገው እንቅስቃሴ ትልቅ አብዮት ነው። እንደ ዞኑ መስተዳድር መንግስት ነው የሆነው። አሁን በእኔ ቀደም ስልጤ መንግስት ነበረው፣ ሀዲያ መንግስት ነበረው፣ የሸዋ ሱልጣኔት መንግስት ነበረው። ያ መንግስቱ በተለያየ መንገድ አቶት ነበረ። ስለዚህ አሁን የመንግስት አቅም የመንግስት ስነ ልቦና ነው አሁን ያየሁበት በዞኑ መስተዳድር። ምክንያቱም ታሪኩን እኛ ሰራ ነው ባለቤት ሆኖ ነው የወሰደው። ምክንያቱም እንደ ግለሰብ የምታደርገው ጥረት እንደ ተቋም የምታደርገው ጥረት በጣም ይለያል። የስልጤ ዞን እንደ ተቋም ተረክቦናል እንትኑ የስልጤነት ባህል የስልጤን ታሪክ በትክክለኛው መሰረት የማቆም በኢትዮጵያ ትንታኔ ላይ ስልጤ ያለውን ግንባር ቀደም ሚና የማስጨበጡን ጉዳይ ተረክቦናል እና በጣም ደስ ያለን። በጣም ቅን ልጆች ናቸው ያሉት አሁን በዞኑ ላይ በጣም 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 ስልጤነት የሚያከብሩ የሚወዱ እና ተልእኮ ያነገቡ ናቸው። ስለዚህ እኔ ስልጤን ወደ ከፍተኛው ምዕራፍ የሚያደርሱት ይመስለኛል። እነዚህ ከምጠብቀው በላይ በጣም ድንቅ ነው፣ በጣም ምርጥ ነው። ቀጣይ ጸሐፊነት የሚያነቃቃ ነው። ምክንያቱም ቀደም ብሎ አሁን መጀመሪያው ጸሐፊ ነው ይመስለኛል በስልጤ ውስጥ እና ከእኔ በኋላ ነው ልጆች የመጡት እና ሲመጡም የኔን ተነስቶ ይዘው ነው ሄዱት እና በሚፈለገው መጠን አልነበረም። በእርግጥ ጥረቶች ነበሩ፣ ፍላጎች ነበሩ፣ ብዙ ልጆች አሉ አሁን እየሞከሩ ያሉ እና ለእነሱ ትልቅ ተስፋ ነው ይሄ እና ደስ ብሎኛል። እና ለእንደዚህ መነቃቃት መፍጠሪ ብዙዎች ነበሩ ፕሮግራሙ ላይ ጸሐፊዎች የስልጤ ጸሐፊዎች እና ጥሩ መነቃቃት ይፈጥረው እና ለመፍጠር የሚችል ሞራል የሰጣቸው እና አልሐምዱሊላህ ትልቅ ነገር ነው። በጣም ደስ ይላል። በመጨረሻም ይሄን ኢቨንት እንደ ስልጤ ዞን ኦርጋናይዝ እያደረገ የነበረው ወራቤቲዩብ ነው እና አጭር መልእክት ወራቤቲዩብ ለተከታታዮችም ላዘጋጁ ትልቁ ምንድን ነው ወራቤቲዩብ እኔ ያየሁት ሁለት ነገሮች አሉት። አሁን እኔ ለወራቤቲዩብ ያየሁት ነገር ለስልጤ አንድ ገጸ በረከት ነው መስጠው። አንድ ጠንካራ ልጆች ነው ያየሁት። ጠንካራ ማለት ቫይብራንት የሆኑ በቃ ለመስራት ስልጤነት የሚወዱን የሚያከብሩ ልጆች ነው ያሉት። ሁለት ስልጤ ዞን ውስጥ ነው ያለው። ስለዚህ አንድ ስልጤው ማህበረሰብ ስለ ስልጤ ስለ ዞኑ ስለ አካባቢ ያለውን ግንዛቤና እውቀት ሊያስጨብጡ የሚችሉ ናቸው። ትልቅ ግባት ነው ያለው። መሀሉ ላይ ነው ያለሁት። አዲስ አበባ ሆኖ ስለ ስልጤ መዘገብ በጣም ሩቅ ነው። ስልጤ ዞኖ ግን ስለ ስልጤ ማስተዋወቅና ስልጤን መዘገብ ትልቅ ጸጋ ነው። ስለዚህ ስልጤ በዚህ ቲዩብ ውስጥ ነው አካባቢ ላይ የሚችለው። ስለዚህ እነዚህ የቱሪስት መስህቦችን በየቀኑ የሚደረጉ ኢቨንቶችን ማስተዋወቅ አለበት ቲዩቡ ሚዲያ ሊሆን የሚችል ነው። ምክንያቱም ልጆቹም በዛ መጠን ንቁ ናቸው፣ ማህበረሰብ የሚያውቁ ናቸው እና ለመስራት ዝግጁ ናቸው። አንድ ትልቁ ነገር እሱ ነው። ሁሉም ማዕከል ነው ያሉት። ስለዚህ ወደ ሚዲያ ወደ ከፍ ወዳለ ሚዲያ ለማድረግ የሚያስለቅም ነው ያላቸው። በጣም ደስ ብሎኝ ከእነሱ ጋር መስራቴ ምክንያቱም በትክክለኛ ቦታ ላይ ነው መጽሐፉ ያረፈው። ምክንያቱም አንዱ ግብአቱ መንፈሱ ፍልስፍናው ሊቸክ የሚችል ሰው ጋር መሆኑ ነው። እዚህ ወራቤቲዩብ መጽሐፉን ስሜት መጽሐፉ መንፈስ በደንብ በቀጣይ ማስተዋወቅ ቢያስባለሁ እና ባለፈው እንዳነሳችሁት በየጊዜው ሽልኛ ፈቃደኞች መጽሐፎች ለመስጠት ጥያቄዎች እየጠየቃቸው የሚጠየቅ መጽሐፎች በየ እንትኑ መድረግ አለባቸው መዘጋት ያስፈልጋል። ተከታታይ ፖስቶችን ምክንያቱም አሁን ሰው
ዞኑን በደንብ እንዲያቅ በተካታይ ፖስቶች ማድረግ አለባችሁ። ስለዚህ እኔ ለስጤ ትልቅ ጸጋ ነው ወራቤ ዩቲዩብ እና ለወራቤ ትልቅ ማስተዋወቂያው ነው እና በጣም ነው አመሰግናው ዩቲዩቡን። በጣም ጥሩ ነው። መናቃት አለበት፣ በያዘው ሂድ መሄድ አለበት፣ ማስፋት አለበት። ከህዝቡ ጋር ቀጥተኛ ግንኙነት መፍጠር አለበት። ሁሉም ሰብስክራይብ አድርጎ ማሳደግም አለበት። ወደ ዓለም አቀፍ ተቋም ወደ ትልቅ ሚዲያ ለመውሰድ ሁላችንም ሰብስክራይብ ማድረግ አለብን። ምክንያቱም ማድረጋችን ጥሩ ስናደርገው ኦልሞስት እንደግፏ እና በረታቷ ይነሳሳል። ሲነሳሳ ደግሞ ምንድነው ሞር ይሰራል። ስለዚህ እኔ በመሰረቱ ያን አይነት አሳሰብ ይዞ መሄድ አለበት፣ መስራት አለበት። ትልቁ ምንድነው አሁን በአሁኑ ሚዲያ ኮምፒቲሽኑ አለ። የተሻለ ባቀረብኩ ቁጥር ሰው ጋር የምትቀርበው የተሻለ ማቀረብ ደግሞ እንትኑ አለው፣ አማራጩ አለው፣ ዞን ውስጥ ነው ያለው፣ መሀሉ ነው ያለው። ስለዚህ በየቀኑ የሚሰሩ ስራዎችን ማስተዋወቅ ማስተላለፍ እና የታሪካዊ ጉዳዮችን የቱሪስት መስህቦችን ኢንቨስትመንት አማራጮችን ምን አለ ስልጤ ኢንቨስትመንት የሚል ቆፍሮ አውጥቶ በተለያየ መንገድ ማስተዋወቅ ሁሉ ህብረተሰብ ክፍል ያን ምንጭ አድርጎ ለመውሰድ ይችላል እና ምርጥ ነገር ነው። ከልብ እናመሰግናለን። በድጋሚ እንኳን ደስ ያለ ማለት ነው። ለስልጤ ዞን ብልጽግና ፓርቲ ጽህፈት ቤት ስልጤ ዞን እዚህ ያሉ ትልቁ ከፍተኛውን አስተዋጽኦ ላደረጉልን ይህንን ፕሮግራም ይህንን በደመቀ ሁኔታ ለመጀመሪያ ጊዜ በዚህ ሁኔታ መጽሐፍ ለማስመረቅ እስከዛሬ በተለያዩ ፕሮግራሞች አይተናል። መጽሐፍ ለማስመረቅ ግን ይህን ያህል ትብብሮ ይህን ያህል ርቀት የተኬደበት ጊዜ ብናይ ይህ ጊዜ ነውና እባካችሁ ለስልጤ ዞን አስተዳደር ከፍተኛ የሆነ ምስጋና እንድታቀርቡ እንፈልጋለን። እዚሁ ደራሲው ለስልጤ ዞን አስተዳደር አቶ አሊ ገዶ ሊሰጡልኝ ተጋብዛለሁ። ግን ከፍተኛ የሆነ ሞራል ያስፈልጋል። እባካችሁ ሞራል ይላል። ሞራል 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 እናመሰግናለን። ከልብ እናመሰግናለን። የስልጤ ዞን ገበሬዎች ህብረትና ማህበር መሪት የስልጤ ዞን ገበሬዎች ህብረትና ማህበር ተወካይ